ድፍን ሁለት አመታትን ያስቆጠረው ጦርነቱም በተለይም ወደ ትግራይ በማንኛውም ጊዜ የሰብአዊ ረድኤት አቅርቦት መግባትን የከለከለና በትግራይ ውስጥ የተፈጸሙት ዘርፈ ብዙ ወንጀሎች በገለልተኛ አካል እንዲመረመርም ያልፈቀደ ሁኔታ ነበር በማለት ከአንድ የሬዲዮ ጣቢያ ቆይታ ያደረገው የፖለቲካ ተንታኙ ፕሮፌሰር አሌክስ ዱዋል ገልጿል። በትግራይ ውስጥ እየተፈጸሙ የነበሩት በንጹሃን ላይ ያነጣጠሩ ግፎችን በማስመልከት መረጃ ለማግኘት ወደ ትግራይ ያቀኑ ዓለም አቀፍ ጋዜጠኞችም ሲከለከሉ እንደነበር ነው ያስታወሰው። በትግራይ እየተፈጸመ ስለነበረው ሁኔታ ለመረዳት በጣም አስቸጋሪ እንደነበር የገለጸው ዲዋል በአጠቃላይ ወደ ትግራይ መድኃኒትም ሆነ የምግብ አቅርቦት የመረጃ ዘዴዎችም ይሁን ተያያዥ አገልግሎት ሰጪ ተቋማት ማስገባት በፍጹም አይቻልም ነበር ብሏል። በዚህ ሳቢያም ከ600,000 እስከ 800,000 ህዝብ በምግብና መድኃኒት እጦት እንደሞተም ማረጋገጫ አለን። በተለይም በመጀመሪያዎቹ 90 ቀናት ውስጥ በትግራይ ንጹሃን ላይ የደረሰው ፍዳም በቃላት ደረጃ የሚገለጽ አይደለም በማለትም አክሏል። ከዚህ በመነሳት ጦርነቱ በንጹሃን የሚደረገው የደህንነት ዋስትና ያላረጋገጠ እስከሆነ ድረስ በፕሪቶሪያ የተደረሰው ስምምነት የሚደነቅ ነው ብሎታል። ህገ መንግስቱን የስምምነቱ ማዕከል ያደረገው ስምምነቱም ከእንግዲህ በኋላም ህገ መንግስቱ በማሻሻል አህዳዊነት ለመገንባት ፍላጎት ለነበራቸውም ይሁን በህገ መንግስቱ ብቻ ለመኖር ለሚፈልጉት ሁሉም ኃይሎች ፍትሐዊ እድል የሚሰጥ እንደሆነም ነው የፖለቲካ ተንታኙ ያመላከተው። The Tigrayans were actually the ones fighting to uphold the constitution, whereas Prime Minister Abiy wanted to revise it. He wanted to change the federal order to a more unitarist order. ጦርነቱ በትግራይ ውስጥ የመቶ ሺዎች መብትን የጣሰና ንጹሃንን በአደጋ ላይ የጣለ እንደሆነ የገለጸው ዲዋል በተለይም የኤርትራ ሰራዊትና የአማራ ተጣቂዎች የፈጸሙት ወንጀል በጣም አሰቃቂና ትግራይን ለማጥፋት ያተኮረ እንደነበረ ገልጿል። በትግራይ ንጹሃን ላይ ስለተፈጸሙ ግፎች መረጃን በማስመልከት የተጠየቀው አሌክስ ዲዋል የአውሮፓ ህብረት የሰብአዊ መብት ጉዳዮች ኮሚሽን፣ አምነስቲ ኢንተርናሽናልና ሂማን ራይትስ ዋች ከአሁን በፊት ያደረጉት ምርመራ እንዳለ ሆኖም አሁንም በመሬት ላይ ስለተፈጸሙት ወንጀሎች ስራዎቻቸውን በማጣራት ለዓለሙ ህዝብ ይፋ ማድረግ ይጠበቅባቸዋል ብሏል። There was a joint investigation by the UN High Commissioner for Human Rights and the Ethiopian Human Rights Commission. A number of investigations by Amnesty International, Human Rights Watch, Norwegian Refugee Council and a number of others. በፕሪቶሪያ ላይ የተደረሰው ስምምነት ለሀገሪቱም ሆነ ለቀጠናው ከፍተኛ ዋጋ ያለው ነው የሚለው አሌክስ ዱዋል አሁንም ግን በመሬት ላይ ስለተፈጸሙት ወንጀሎች ኃላፊነት የሚወስድ አካል እንዲኖርና ተጠያቂነት የሚያሰፍን አካሄድ ላይ በላቀ መልኩ ትኩረት መደረግ አለበት ብሏል። ዓለም አቀፉ ገለልተኛ የሰብአዊ መብት ጥሰት አጣሪ ቡድን ወደ ሁሉም አካባቢዎች ገብቶም የደረሱት ወንጀሎች መመርመር ከቻለም ከእንግዲህ በኋላ ለሚኖረው የኢትዮጵያ ፖለቲካ ሁኔታም ከፍተኛ የሰላም አስተዋጽኦ ይኖረዋል በማለትም ገልጿል። የትግራይ መንግስት ከአሁን በፊት በተደጋጋሚ ሲያደርገው የነበሩ የምርኮኞች መልቀቅ ሁኔታም ለፕሪቶሪያው የሰላም ስምምነት ሰላማዊ መንገድ ዘርግቷል የሚለው ዱዋል ስለዚህ የኢትዮጵያ መንግስትም በሁሉም አካባቢዎች ለሚገኙት የትግራይ ተወላጅ እስረኞች መልቀቅ ይጠበቅበታል በማለትም አክሏል። የሰብአዊ እርዳታ ወደ ትግራይ የመግባት ጉዳይ በአሁኑ ሰዓት በምን ሁኔታ ይገኛል ተብሎ የተጠየቀው ዱዋል እስካሁን የተጀመረው ጅምር የሚደነቅ ቢሆንም እንኳን በትግራይ የደረሰው ከፍተኛ የሰብአዊ ቀውስን በሚመጥን ሁኔታ መግባት አለበት፣ ይህንንም የኢትዮጵያ መንግስት በምድርም ሆነ በአየር በረራዎች ፈጥኖ ሰብአዊ እርዳታው ቢያስገባም ለሰላሙ መተማመን ከፍተኛ አስተዋጽኦ ይኖረዋል ብሏል።